ሰላም ውድ የዶክተር ሄኖክ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ጥግ ሁሉ ሰላምን ያልፍንላችሁ እያልኩኝ ወደ ዛሬው ርዕስ ያልፋለሁ። ዛሬ ትኩረታችን የሲጋራ ሱስ ላለባቸውና መውጣት ለሚፈልጉ ሰዎች የተዘጋጀ ቪዲዮ ነው። ስለዚህም የሲጋራ ሱስ ላለበት ሰው ይህን ቪዲዮ ሼር ብታደርጉ ትረዱታላችሁ ማለት ነው። ወደ ዛሬው ርዕሳችን ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ አድርጋችሁ የደወል ምልክቱን ብትጫኑ ብዙ ታተርፋላችሁ እያልኩኝ ወደ ቪዲዮ አለፍኩ። የንግድ ሲጋራዎች እንደገና ጥቅም ላይ ከዋሉ የትንባሆ ቁርጥራጮች የሚሰሩ ሲሆኑ ስትሮክ፣ ካንሰር፣ መርሳትና የሳንባ በሽታዎች በሲጋራ ከሚመጡ በሽታዎች ጥቂቶቹ ናቸው። ታዲያ ከዚህ ሱስ መውጣት ፈልጋችሁ ያቃታችሁ ሰዎች ካላችሁ እዚህ ቪዲዮ ላይ ወሳኝ ነጥብ ስለምናነሳ አብራችሁን እንድትቆዩ ተመኘው። ከሲጋራ ሱስ ለመውጣት መፍትሔ 6ኛ ማመን። እችላለሁ ብሎ ማመን ለማቆም የመጀመሪያው እርምጃ ስለሆነ ይህንን ያመናችሁ ሰዎች አንድ እርምጃ ወስዳችኋል ማለት ነው። አሁን ለምሳሌ አንድ ፓኮ ሲጋራ በቀን የሚታጨሱ ከሆነ በቀን አንድ ፍሬ አርገነው የቀረውን ደግሞ ለኔ ቢጤ ብንሰጠው ለራሳችንም ለሱም አሪፍ መፍትሔ እናበጃለን ማለት ነው። ነገር ግን ሲጋራ ማቆም አልችልም ብሎ ለሚያምን ሰው ይቅርታ አድርጉልኝ እና ከዚህ ቪዲዮ ምንም ሊጠቀም አይችልም ማለት ነው። ስለዚህ ሲጋራን አቆማለሁ ብሎ ማመን የመጀመሪያውን እርምጃ በስኬት እንድትራመዱ ይፈቅድላችኋል። በ5ኛ ደረጃ የምናገኘው በሌላ ልምድ መተካት። ይህም መፍትሔ ለተለያዩ ሱሶች ይመከራል። የትኛውም ሰው ሲጋራ በሚያጨስበት ሰዓት ሌላ ልምድ ቢለምድ ጥሩ ነው። ከነዛም ልምዶች መካከል ትንሽ ምሳሌዎችን ልስጣችሁ። እኔ ይህን ቪዲዮ ከመስራቴ በፊት አንድ ሁለት ሰው የሚያጨሰው ጠይቄ ነበር። ሁለቱም ተመሳሳይ መልስን የመለሱልኝ። በቃ አፌ አምጣ አምጣ ይለኛል አሉ። አብዛኛውም ሆስፒታላችን የሚመጡ ሰዎች በቃ አፌ አምጣ አምጣ ይሉኛል እና አንድ 5-6 ሰውም ያቆመ መጥቶ አመስግነዋል። በዛ መሃል ምንድነው ለነሱ በቃ አሪፍ ልምድ የሆነው ማስቲካ ነው። አመናችሁም አላመናችሁም ትልቁ መፍትሔ ለነሱ ማስቲካ ነው። በቃ ሲጋራ ከምንጨምር አፋችን ውስጥ ማስቲካ መጨመራው። ማስቲካ ላያጦዘን ይችላል፣ እንደፈለግን ላያስደስተን ይችላል። ግን ደግሞ እየለመድነው ስንመጣ የሰው ልጅ ልምድ ነው ዋናው፣ አእምሮ መቀበሉና ልምድ መልመዱ ነው። ስለዚህ ማስቲካን በመተግበር ትልቅ ለውጥ አለ ማለት ነው። በቃ ልክ አፋችን ሲጋራ አምጣ አምጣ ሲል እኛ ወስደን ማስቲካ ስንሰጠው አበቃ ለአንድ ለ2 ሳምንት ሊከብድ ይችላል። 3-4 ሳምንት እያለ ሲሄድ ግን በጣም እየቀለላችሁ እንደሚሄድ ምንም አልጠራጠርም። በ4ኛ ደረጃ የምናገኘው ቅጣት። ይህም 80% የሲጋራ ሱሰኞች ላይ የሰራ መፍትሔ ነው። እንደውም የአንድ ሰው ታሪክ ላካፍላችሁ። ቤንጃሚን ይባላል። ትልቅ ሰውና ምሁር ነው፣ ግን ሲጋራ ማጨስን በጣም እንደ መጥፎ ጎን ያየዋል። ታዲያ አንድ መፍትሔ ወደ ጭንቅላቱ ብቅ ይላል። ሲጋራ በሚያጨስበት ጊዜ ከቤት ላይወጣ ለራሱ ቃል ይገባና ሲጋራውን አጭሶ ከጨረሰ በኋላ በእግሩ በውስጠኛው ፓርት ማለትም በተረከዙ ሲጋራውን ያጠፈዋል። ታዲያ ይህ ሰውዬ ለማቆም የፈጀበት 2 ሳምንት ብቻ ነበር። ምክንያቱም ደግሞ ማጨስን ሲያስብ መቃጠሉን ያስባል። እናንተም እግራችሁን አቃጥሉ እያልኩኝ አይደለም። በዚህ አጋጣሚ ግን የማትወዱትን ነገር አለ። ሲጋራ ካጨሳችሁ በኋላ የማትፈልጉትን ነገር በማድረግ አእምሯችሁን ከሲጋራ ማረቅ ትችላላችሁ። ለምሳሌ ለምሳሌ ጧጧት መሮጥ አሉት። ልክ ሲጋራ ጭሼ ጧጧት ትሮጣለህ ብባል ደስ አይለኝም። ስለዚህ ይህም ለማቆም በጣም ትልቅና ወሳኝ መፍትሔ ይኖራል። 3ኛ ራስህን ሸልም። በቀን አንድ ፓኮ ለሚያጨስ ሰው አንድ ፍሬ ማጨስ ለሱ ስኬት ነው። ታዲያ ላሳካው ስኬት ለራስህ የብቃት ማረጋገጫ ሰርተፍኬት መስጠት ነው ማለት ነው። በቃ እንዲያልን ቀስ በቀስ እያለ በቀን አንድ የነበረውን በሳምንት አንድ፣ በወር አንድ እያልን መቀነስ እንችላለን። በዚህም የምንወደውን ነገር ልክ ዛሬ ጠዋት ስትነሳ ዛሬ ማጨሰው አንድ ሲጋራ ነው ትላለህ። ልክ ማታ አንድ ሲጋራ ጨርሰህ ከመሸ የምትወደውን ፊልም ወይም ደግሞ በቃ የምትወደውን ነገር ታደርጋለህ። ይሄም ልክ ሲጋራ መቀነስ ስታስብ፣ ሲጋራ መተው ስታስብ ትልቅ ሽልማት አብሮት እንዳለ ያስመሰክራል ማለት ነው። 2ኛ ስለ ሲጋራ መጥፎነቱን አስብ። ይህን ባሰብ ቁጥር ከሱሱ የመራቅ ዕድል እየሰፋ ይመጣል። አሁን በዚህ ሰዓት ሲጋራ የሚያጨሱ ሰዎች መሞት ካለባቸው እድሜ 20 ዓመት ቀድሞ ነው የሚሞቱት። አስቡት፣ በ80 የሚሞተው በ60 ይሞታል ማለት ነው። በዚህም መሰረት እድሜያቸው
80 ደርሶ የሚሞት ሰው በ60 ዓመቱ በጤና ምክንያት ይሞታል ማለት ነው። ስለዚህ ይህን ስታስበው ለማቆም እያሰብኩ ነው በእርግጠኝነት። ምክንያቱም የሰው ልጆች አብዝተን ራሳችንን ስለምንወድ ራሳችን ደግሞ እንድንጎዳ አንፈልግም። ስለዚህ ስለ ሲጋራ መጥፎነቱ በደንብ አድርግ ያጦዘኛል ያስደስተኛል የሚለውን ነገር ከጭንቅላት አውጣና ምንም እስኪያስቡ 60 ዓመቴ እሞታለሁ ብለህ አስብ። በ60 ዓመት እሞታለሁ ብለህ ስታስብ ቀጥታ ለማቆም ይቀልሃል ማለት ነው። የመጀመሪያው ተማከሩ። ከሰዎች ጋር መማከር በጣም ትልቅ መፍትሔ ነው ብዬ አስባለሁ። አሁን ለምሳሌ እኔ 42 ዓመት ያጨሰ ሰው አውቃለሁ። 42 ዓመት። ስለዚህ እናንተ ይህንን ላታውቁ ትችላላችሁ፣ ግን በቴሌግራም ጠይቁኝ። የተለወጠ ሰው ታሪክ አካፍላችኋለሁ። እናም እንዲያደርግን ቀለል ያለ ነገሮችን ለመማር እንሞክራለን። ለዛሬ ነበረችኝ አጭር ቆይታችን ትመስል ነበር። አጭር ብትሆን ብዙ እንደተማራችሁበት አልጠራጠርም። ይህን ቻናል ሰብስክራይብ ስታደርጉ አንድ የጎዳና ተዳዳሪ ከመሬት ታነሳላችሁ። የዛሬው ቪዲዮ ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።